ስሜ ነጻነት ታደሰ እባላለሁ። የመጣሁት ከቬስትሮስ ከተማ ነው። የሶስተኛ ዙር ተመራቂ ነኝ። በተማርኩት ዙሪያ ያገኘሁት ጥቅም ምንድን ነው? ክርስትናን እንድንወደው፣ ክርስትናን በጣም ቀለል አድርገን እንድንኖረው፣ ሸክም ሳይሆን የተደረገልንን አውቀን ለካ ክርስትና ህይወት በጸጋ መመላለስ እንዴት እንደሆነ ተምሬያለሁ። በጣም ደስ ብሎኛል። በፊት ስለ ክርስትና ሳስብ በቃ አድርግ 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 አይነት ነገር የበዛበትና በቃ አንዳንድ ጊዜ አድርጊ ተብዬ ያንን ሳላደርግ ስቀር በቃ ህግ እንደይመስለኝና በቃ እንዴት ነው ይከብደናል፣ ክርስትና ይከብደናል፣ በቃ ተራራ የሆነብናል እንል ነበር። አሁን ይሄን ትምህርት ስማር ግን በቃ ለካ ክርስትና ኑሮ ነው፣ ክርስትና ከጌታ ጋር መኖር ነው። ቀለል ባለ ሰላም በሞላበት ጽድቅ በሞላበት ጸጋ ማለት ለካ እንደዚህ ነው ብለን ክርስትናን አጣጥመን እንድንኖር አጣጥሜ መኖር እንድችል እንድወደው ሰላም እንዲበዛልኝ አድርጎኛል እና በጣም ተጠቅም ያለው ሐዋር ዮሐንስም እውነት ለመናገር ከቬስትሮስ ስለምመጣ ብዙም ቅርርብ ባይኖረንም ግን ካየሁት ከተማርኩት የተነሳ ግን በጣም ትሁት የእግዚአብሔር ሰው ነው። እውነት የአባትነት ጸጋ ያለበት ነው። እግዚአብሔር ይባርከው። ሌሎች ደግሞ ይህንን ትምህርት እንድትማሩ በእውነት ክርስትናችሁን እንድትወዱት እኔ እንደወደድኩት ማለት ነው እንድትመጡ እንድትማሩ በዚህ ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። አመሰግናለሁ። ህይወት ካዝ ልውጥ ናብ ክርስቶስ ዘጠምት አምየው ትምህርት መጽሐፍ ቅዱስ ኬብሮን ክትምሃሩ እትደልዩ በክልተ መገዲ ትምህርቲ ክትከታተሉ ትኽእሉ። እቲ ቀዳማይ ብመገዲ ኢሜይል ናብ ኬብሮን ሚኒስትሪ ስኩል @gmail.com ናይ ምምሃር ድልየትኩም ምስ ለኣኩም ብድምፅን ፅሑፉን ዝተዳለወ ትምህርቲ ናብ ኢሜይልኩም ይስደደልኩም። እቲ ካልኣይ ብመገዲ ድሕረ ገጽ ኬብሮን ሚኒስትሪ .com ኣትኹም ብምምዝጋብ ክትመሃሩ ትኽእሉ። ንዝበለፀ ሓበሬታ ኣብ ስክሪን ዘሎ ቴሌፎናት ደውሉልና። በዚ ኣገልግሎት ዝተባረኽኩም እሞ ሓቢርኩም ብምድጋፍ ንዚ ኣገልግሎት ክትዓዩ ማለት ፓርትነርሽፕ ክትኮኑ እትደልዩ ኣብ ኬብሮን ፓርትነርሽፕ @gmail.com ጸሓፉልና ወይ ከዓ ብዘን ቴሌፎናት ተወቀሱና። ብሃዋር ሓንሽም ተዳልዩ ዝልቅቕ ቪድዮታት ብኣግኡ መታን ክመጻኩም ነዛ ቀያሕ ሳንዱቕ ወይ ነዛ ደወል ጠውቑ።